ኃይሌ የምኖረው ሌክሲቲ ኮርት ነው እና በዚህ ፕሮግራም ላይ እጅግ በጣም የሚገርም አይነት ልምድ ነው ያገኘሁት ቀደም ሲል ዝቅ ያለ ወይም ቤዚክ የሆነ እውቀቱ ቢኖረኝም አሁን ግን በልምድ ሳይሆን በተግባር ትክክለኛ እውቀት እየቀሰምኩ መሆኔን ልገልጽላችሁ ፈልጋለሁ በጣም በደስታ ማለት ነው እንግዲህ ይሄንን ማከለኛ ልበለው ወይም ዝቅተኛ ከዝቅተኛ ወደ ማከለኛ ደረጃ ላመጣችሁን ከፍ ወዳለ ደረጃ እንድታደርሱን ደሞ የበለጠ እቅድ እንዳላችሁ ተስፋ አለኝ ለጠቅላላ ለኔ ኮሚኒቲ ምስጋና ላቀርብ እጅግ ጠቃሚ ነው እጅግ ጠቃሚ ነው ሁላችንም የምናቅ ይመስለን ነበር ላይክ በልምድ ያገኘነው ነው በትምህርት ቤት አይደለም ይሄንን ያገኘሁት በእድሜ ቢሆንም ግን አሁን ዘለቅ ብዬ በውስጡ ስገባና ስነካካ ብዙ ብዙ አስፈላጊ ነገሮች እንዳሉ በተለይ በኔ እድሜ ከኔም ያንገር የሆኑ ብዙ በተለይ የኛ ወገኖች በዚህ ነገር ላይ ብዙ ጊዜና ሰዓታቸውን ሰውተው ቢሳተፉ እጅግ በጣም ጠቃሚ ፕሮግራም ነው ብዬ ነው ማስበው እዚህ ነገር መንግስትንና ህዝቡ እግዚአብሔር ይባርከው ዋቀዮስና ሄብሱ ሞቱማ በከናስ ዋቅና ሄብሱ ሰኑበርሲስ አቶ አሳየ ኦቦ አሳየ ዋቀዮን ሳና ሄብሱ ጊዜ ጋሪ በረጋሪ ሃቶ ቶኒ ቶኒ ስሪ መልካም አመት በረጋሪ ሲኒያቶ ሄብፈማፋ እንደዚህ እንድንደባለቅ ያደረጋችሁ እንድንገናኝ በጣም ደስ ብሎኛ ነኝ ምንም የሚያስደስት አይቼው ማላውቅ ደስታ ነው ያየው በጣም አከብራለሁ thank you so much guys see you hello انا ستلت بهال شكرا بارك الله فيكم اللي وديكم لنا ان شاء الله مر عبيتو بارك الله فيكم قروم درسنا وقروم استفزنا منه الحمد لله وبارك الله فيكم وسنه كير وبركه لدانا سنه فرح سنه كير سنه لبان سنه وبنحج وبن زيد لدانا ان شاء الله واحنا فرحانين ورب لزيدكم ان شاء الله وبدي ما بزح نتعبر منكم شكرا يديكم العافيه ثانك يو فور يسلر كوميونيتي تو هيلبينج اس computer class it's really very helpful thank you so much again thank you so much yeah. hi sime mulune shifarra balallo izi community bizu gize matallohun ahun andand neger computer memar jemrenal yaw senior classm yaw abren yetesatefne no letaderegawlu amasegnallo ጊዜያቸውን አጥፍተው ይህንን ድጋፍ ስላደረጉ ሁሉ ምስጋና ይድረሳቸው አመሰግናለሁ ሰላም ላቀች ባላለሁ በተደረገልን ሁሉ በጣም ደስተኛ ነን በእውነቱ እስከዛሬ ድረስ እዚህ የስለር እየተመላለስን ኤክሰርሳይዝን ሰራ አብረን ጌት ቱጌዘር ከጓደኞቻችን ጋር ስንገናኝ ከርመን ነበረ አሁን ደሞ ዛሬ በኮምፒውተር ይሄው የሰለጠነ ነው በጣም ደስ ብሎናል ልጆቻችን ሁላችሁም ያሰባሰባችሁን ሁሉ በጣም ደስ ብሎናል እናመሰግናለን ስለተደረገልን ሁሉ እናመሰግናለን አሁን ደሞ በላፕታፑ በደንብ አድርገን ለመለማመድ እንደምንችል ነው በጣም እናመሰግናለን